اكسرسايز يسرعتو نجرجن ساونا تاتو لاي متفلقو تناينة لوت يتملكة تاتو كالونا قد ايه منقراتون سوست نجروت منالبات ماستاكا كالينو رباتو يونا بمجم مراجن لازي چانل ابزانيو تاتو عدي سلمتونو ينن فيديو لايك بمادرق انديهم كتات شالتون يسابسكرايب بتن بمنكات فيديو اتشنن جمر بساونا تاتو لاي اتقابي لوتن مملكة متفلقو كهونا يمجم مراجو اكسرسايز يسرعتو مادرق يالباتو بأيان داندو سيت محال بيانس كاند ديكا سكهولت ديكيكا يميون ريست مادرق ينور باتوا يهنن سلاتشو زن بيه كميراتان اسچار ساونا تاتشن اندام متاقوت كذي بفتن بزو جزين دالكواتشو اكسرسايز بمتسارو ساعت انتاتشنن يمسابا برهيدت اندوهونا ابزان انتاتشو لتاقو يقبال انتاتشنن يمسابا برهيدت مالت جيموس غرتن اكسرسايز بمن نادرق جزي انتاتشنن يماركم هيدت اندوهونا بزو تاتشو تاك اللاتشو بيه اسبالو እና ምንን የጡንቻ መሰባበር ሂደት ያከናውንን በመሃል ረፍት መስጠት ይኖርብናል። ይህንን ረፍት በመናደርግ ጊዜ ሰውነታችን ለቀጣዩ ሴት ራሱን ያዘጋጃል። ይህም ማለት ከአንድ ደቂቃ እስከ 2 ደቂቃ አልኳችሁ እንደ የኤክሰርሳይዞቻችሁ ኢንቴንሲቲ ይለያያል። እናም የመጀመሪያው በየኤክሰርሳይዛችሁ መሃል ሬስት ማድረግ አለባችሁ። ይህንን ማታደርጉ ከሆነ ማድረግ መጀመር አለባችሁ። ለምን ጡንቻችን በእያንዳንዱ ኤክሰርሳይዝ መሃል ማረፍ አለበት። ማለት ለቀጣዩ ሴት ራሱን ሪካቨር አድርጎ ሬዲ መሆን አለበት ስለዚህ በእያንዳንዱ ሴት መሃል ጡንቻችንን ማሳረፍ መቻል አለብን ሁለተኛው ደግሞ የትኛውንም አይነት ኤክሰርሳይዝ እየሰራን በመሃል ረፍት በመናደርግበት ጊዜ ውሃ መጠጣት ይኖርብናል ኤክሰርሳይዝ በመናደርግበት ጊዜ በላብ መልክ የሚወጣ ፈሳሽ አለ እና ይህ ፈሳሽ ተመልሶ በውሃ ካልተተካ ከሰውነታችን ብዙ ፈሳሽ በወጣ ቁጥር ማለትም የምናወጣው ፈሳሽ ከምናስገባው ፈሳሽ ከበለጠና ዲሃይድሬሽን በሰውነታችን ላይ ከተከሰተ ለተለያዩ የጎንዮሽ ጉዳት ልንዳረግ ስለምንችል ውሃ መጠጣት ይኖርብናል። ኤክሰርሳይዝ ያደረግን ውሃ የማንጠጣ ከሆነ በሰውነታችን ላይ ከሚከሰቱ በሽታዎች መካከል የመጀመሪያው ጭንቅላታችን በትክክል ፋንክሽን ያደርጋል። ማለት ልንሰራስበን የመጣነውን ኤክሰርሳይዝ ሳንጨርስ ወደ ቤት ተመለስ የሚል ስሜት ጭንቅላታችን ውስጥ ሊመጣብን ይችላል። ይህን ስላችሁ በሰውነታችን ውስጥ የሚገኙ ኤሌክትሮላይቶች በሰውነታችን ውስጥ በሚገኝ ፈሳሽ አማካኝነት ነው ከአንድ የሰውነት ክፍላችን ወደ ሌላ ሰውነት ክፍላችን የሚተላለፉት። ስለዚህ በሰውነታችን ውስጥ የውሃ መጠን ከቀነሰ እነዚህ ኤሌክትሮላይቶች በሰውነታችን ውስጥ እንደ ልብ ለመንሸራሸር ይቸገራሉ። ስለዚህ ውሃ በመጠጣት በሰውነታችን ውስጥ እንደዚህ አይነት ችግር እንዳይፈጠር ማድረግ እንችላለን። ሁለተኛው ደግሞ ለኩላሊት በሽታ ልንዳረግ እንችላለን። ስለዚህ ማድረግ ያለብን በየኤክሰርሳይዙ መሃል ውሃ መጠጣት ይኖርብናል። ስለዚህ ሁለተኛው በየኤክሰርሳይዞቻችሁ መሃል ማለት ብሬክ በመታደርጉበት ጊዜ ውሃ መጠጣት ይኖርባችኋል። ሶስተኛውና የመጨረሻው ደግሞ ሰውነታችን እንዳይቀየር ከመያደርጉ ምክንያቶች መካከል አንድን መስል ግሩፕ በአንድ አይነት ኤክሰርሳይዝ ብዙ ጊዜ የምታሰሩት ከሆነ ሰውነታችን በተፈጥሮ እንደምታውቁት አዳፕቲቭ ነው። የሆነ ነገርን የመላመድ አቅሙ ከፍተኛ ነው። ስለዚህ ጂሙስ ገብተን ኤክሰርሳይዝ እናደርግ ጡንቻ መሰባበር ሂደት እንደሆነ ከዚህ በፊትም ብዙ ጊዜ ደጋግሜ ነግሬያችኋለሁ። ስለዚህ ጡንቻችን ያንን ኤክሰርሳይዝ ይለምደውና ጡንቻችን መሰባበር ያቆማል። ስለዚህ ምንም አይነት ምግብ ተመገቡበት ምንም ማድርጉበት የመጠገን ሂደቱ ይወረድ ይሆናል። ስለዚህ ጡንቻችንን ግራም አጋባት ይኖርብናል። ግራም አጋባት ስላችሁ ለምሳሌ ስከል ክራሸር ለአንድ ወር ያክል ትራይሴፕሳችሁን ለማሳደግ የሰራችሁ ከሆነ ያ ኤክሰርሳይዝ ሰውነታችሁ ኦሬዲ ተላምዶታል። ስለዚህ ያ በዛ ኤክሰርሳይዝ ሰውነታችሁ ዳት ማች የሚፈልገውን ያክል የመሰባበር ሂደት ሊከሰትበት አይችልም። ስለዚህ ምን ማድረግ ነው ያለባችሁ? ለምሳሌ ትራይሴፕስ ፑሽ ዳውንን ለአንድ ወር ያክል ትራይሴፕስ መስላችሁን ለመቀየር የትራይሴፕስ ኤክሰርሳይዛችሁ አንድ አካል አድርጋችሁ እየሰራችሁበት ከሆነ ሰውነታችሁ ኦሬዲ ያንን ኤክሰርሳይዝ ለምዶታል። ማለት ክብደቱን ብትጨምሩም ያን አላጥጋቢ ሆነ የመሰባበር ሂደት እያካሄዳችሁ እንዳልሆነ ልታውቁ ይገባል። ስለዚህ በትራይሴፕስ ፑሽ ዳውን ቦታ ሌላ ኤክሰርሳይዝ መተካት ማለት ነው። ለምሳሌ እንደ ኦቨርሄድ ትራይሴፕስ ኤክስቴንሽን ሊሆን ይችላል እንደ ስከል ክራሸር ሊሆን ይችላል። ስለዚህ እነዚህን ኤክሰርሳይዞች በመቀየር ጡንቻችሁን ግራም አጋባት ይኖርባችኋል። እናም እነዚህን ከላይ የጠቀስኳችሁን ሶስት ነገሮች ካስተካከላችሁ ጡንቻችሁ ላይ ምናልባት ለውጥን እየተመለከታችሁ ባይሆን እንኳን እንድትመለከቱ ይረዳችኋል። ስለዚህ የዛሬው ቪዲዮአችን ይህንን ይመስል ነበር። አሪፍ ነገር እንዳገኛችሁበት እርግጠኛ ነኝ። ስለዚህ ላይክ በማድረግና የሰብስክራይብ በተኖን በመንካት ቪዲዮአችንን እንጨርስ። በሌላ ቪዲዮ እስክንገናኝ ድረስ ፒስ።